አስፈላጊ ከሆነ ኤኒ ታይም እንግዲህ ባለን ሲትዌሽን ላይ ሀጂ ራባችሁ እኔ ልቋጭ መሰለኝ። ራበን ልቋጭ እያሉ ነው። ኢትዮጵያ ውስጥ ስለሆነ ያለሁት ኔትወርክ የለም። ለዛ ነው እንጂ አለሁኝ። አብሽሩ። ይሄ መስጅዱ ጉዳይ ሁላችንም የምንጨነቅበት ጉዳይ ነው፣ የማይረሳ ጉዳይ ነው። ምክንያቱም መስጅድ ማለት የአላህ ቤት ነው። ዛሬም ነገም በደንብ እንቃወማለን፣ በደንብ እንቃወማለን። ተግባባን። ነገር ግን ይህንን የፖለቲካችሁን ነገር አውጡልን፣ አንፈልግም። ያውም ዘረኞች በኦሮሞም በአማራም ተሰግስጋችሁ አሁን መታችሁ እንደፈለጋችሁ ፖለቲካውን በእስላም ደም ለመዘወር የምትፈልጉ ሰዎች፣ እኛ ኮ ደንብ አለን። እስልምና ኮ ሸሪዓ ደንብ አለ። ሁሉም ነገር መስመር መስመር አለው። ዝም ተብሎ እውነት ነው እያልን ፖለቲከኞችን በመከተል ከሸሪዓ ልንወጣ አይቻልም። ድለላ ስራ ከብድ ይላል። የኮሚሽን ስራ ጀምረናል። ኮሚሽን ሲል ደስ ይላል፣ ይጣፍጣል ቃሉ። ኮሚሽን ማለት ያው ድለላ ማለት ነው በአማርኛ ሲተረጉ። ኮሚሽንም ድለላም ይቀፈድዷቸዋል፣ ሁለቱም አንድ ነው። ኮምበልቻና ደሴ ላይ ቤት የምትፈልጉ ካላችሁ፣ መግዛት የምትፈልጉ ካላችሁ፣ እንዲሁም ደግሞ ቤት መግዛት የምትፈልጉ ካላችሁ በውስጥ መስመር አናግሩ። የቢሮ ቁጥራችን እሰጣችኋለሁ ልታናግኑ ትችላላችሁ። ትገባ ይዞ እንዴት ይመስላል ቢሮ? ወደዳችሁት? አለውኝ። አብሽሩ። አስፈላጊ ከሆነ ኤኒ ታይም እንግዲህ ባለን ሲትዌሽን ላይ ሀጂ ራባችሁ እኔ ልቋጭ መሰለኝ። ራበን ልቋጭ እያሉ ነው። ኢትዮጵያ ውስጥ ስለሆነ ያለሁት ኔትወርክ የለም። ለዛ ነው እንጂ አለሁኝ። አብሽሩ። ይሄ መስጅዱ ጉዳይ ሁላችንም የምንጨነቅበት ጉዳይ ነው፣ የማይረሳ ጉዳይ ነው። ምክንያቱም መስጅድ ማለት የአላህ ቤት ነው። ዛሬም ነገም በደንብ እንቃወማለን፣ በደንብ እንቃወማለን። ተግባባን። ነገር ግን ይህንን የፖለቲካችሁን ነገር አውጡልን፣ አንፈልግም። ያውም ዘረኞች በኦሮሞም በአማራም ተሰግስጋችሁ አሁን መታችሁ እንደፈለጋችሁ ፖለቲካውን በእስላም ደም ለመዘወር የምትፈልጉ ሰዎች፣ እኛ ኮ ደንብ አለን። እስልምና ኮ ሸሪዓ ደንብ አለ። ሁሉም ነገር መስመር መስመር አለው። ዝም ተብሎ እውነት ነው እያልን ፖለቲከኞችን በመከተል ከሸሪዓ ልንወጣ አይቻልም። ተግባባን። ይሄን ነው እንትን የሚለው። አሁንም ቢሆን ኡስታዞቻችንን እንደ አይን ብሌኖቻችን እንወዳቸዋለን። በእነሱ አትምጡብን። ይሄ ነው አከተመ። ሌላው ማስተላለፍ የምፈልገው ነገር እንግዲህ ወደ ግል ጉዳይ የገባህ እንዳትሉኝ፣ ግድ ነው የስራ ጉዳይ ስለሆነ መወራት አለበት። የሰው ልጅ ሲበላም እየጠጣም ነው ተቃውሞ እንኳ የሚቃወሙ እና እንደው ስለ ቢዝነስ ማን ነው ስለ መስጅድ ብቻ አውራለን እንዳትሉ፣ ካልሰራሁ ማውራትም አልችልም፣ ካልበላሁ አላወራም። ድለላ ስራ ጀምረን ነው አይባልም። ድለላ ስራ ቃሉ ከበድ ይላል። ሶሪ፣ ድለላ ስራ ከበድ ይላል። የኮሚሽን ስራ ጀምረናል። ኮሚሽን ሲል ደስ ይላል፣ ይጣፍጣል ቃሉ። ኮሚሽን ማለት ያው ድለላ ማለት ነው በአማርኛ ሲተረጉ። ኮሚሽንም ድለላም ይቀፈድዷቸዋል፣ ሁለቱም አንድ ነው። ኮምበልቻና ደሴ ላይ ቤት የምትፈልጉ ካላችሁ፣ መግዛት የምትፈልጉ ካላችሁ፣ እንዲሁም ደግሞ ቤት መግዛት የምትፈልጉ ካላችሁ በውስጥ መስመር አናግሩ። የቢሮ ቁጥራችን እሰጣችኋለሁ። ልታናግኑ ትችላላችሁ። ጥሩ የሆኑ ህጋዊ የሆኑ በመዘጋጃ ቤትና በቀበሌ ትክክለኛ የሆኑ እንትኖችን ቦታዎችን አረጋግጠን ከመዘጋጃ ቤት ለእናንተ እናቀርባለን። በጥሩ ዋጋ ትገዛላችሁ። እኛ የኮሚሽን እንቀፈድዳችኋለን ማለት ነው። ተግባባን። አመሰግናለሁ። ይሄ ነው አንዱ ስራችን። ማንኛውም ቤት መግዛት የምትፈልጉ፣ ቤት መሸጥ የምትፈልጉ በውስጥ መስመር አናግሩ።
አስገባኝ አባሚራ ጥሪ ያላሰባልኝ ይቅርታ አርም ላይ ያው ለውጣ ነው ጓደኞች ይርወናል ይያሉ ነው አሁንም ዛሬም ነገር እንዳትሸወዱ ሙስሊሞች ወይ እንዳትሸወዱ አደራችሁ ኮምበርሻ ካለው የምትፈልጉ ወስታ እናግሩ ግዜ እንዳትገደሉት ረጋብዬ አይላችኋል ኮመንታችሁ ስልክ ቁጥራችሁን አስቀምጡም ከፈልጋችሁ ደውላችኋል አሁንም ዛሬም ነገም ሙስሊሞች ወይ አደራችሁን እንዳትሸወዱ በፖለቲከኞች አጀንዳ አጃችሁን እንዳታስገቡ የፖለቲከኞች መጠቀሚያ እንዳትሆኑ እኛ ችግራችን ከመስጂድ ፈረሳው እንጂ ከፖለቲካ ችግር አይደለም ፖለቲከኞች አይደለንም እኛ ይሄ ፖለቲካ አይደለም ችግራችን የመስጂድ ፈረሳ ነው እሱን ዛሬም ነገም ነገውዲያም እንቃወማለን እስከ ጥግ ድረስ ነው እንቃወመው ነገር ግን የኡስታዞቻችንን ፎቶ እየዘቀዘቁ በገማ የዘር ፖለቲካ ውስጥ ያሉ ሰዎች የነሱን ሐሳብ ተከትለን የነሱን ሐሳብ ይሄ ፕሮፋይል አድርጎ የዝም ብሎ ሚል ከሰከሰው አለ አይደል የዘር ፖለቲካ ውስጥ ይወደቀ ሰው የነሱን ሐሳብ ተከትላችሁ እስልምናችሁ እንዳታዋርዱ እስልምና የተከበረ እምነት ያለው ነው ማንንም መጥቶ መነገጃ ሊያረገው የሚችል እምነት አይደለም በዘር ውስጥ እንዳትወሸቁ አማራ ኦሮሞ ትግሬ እንዳትባባሉ በእስልምናችን ላይ ሁላችንም ድምጽ መሆን ያስፈልጋል ኦኬ እንሆናለን ነገር ግን የዘር ፖለቲካችሁን የገማ ፖለቲካችሁን ይዛችሁ ከመጣችሁ እጃችንን እናነሳለን ይሄን ነው ማሰልን ፈልገው አደረ እኔ ቅድም በጣም ነው ያሳኩት አበበ በለው አዝኑ አበበ በለው አዝኑ የሙስሊሞቹ ጉዳይ አንገብግቦት እንጀቴ እንደው እንዴት ያለ ጀለፍ ነው ግን ሲያስበን ምን ምን መስሏል መጫወቻ ነው ምን መስል እና አለው ለማለት ያክል ነው የጠፋውትኝ አዲስ አበባ ስለሆነ ያለሁት ኢትዮጵያ ስለሆነ ያለሁት ኔትወርክ ምናም ችግር ስላለ ነው ሁላችሁም ላላብ ይወዳችኋለሁ ወንድማችሁ ኸሊድ መሐመድ ሸጋሚ ራባት ነኝ የምትፈልጉት ነገር ካለ ከኢትዮጵያ አሳውቁኝ ወደ ኢትዮጵያ ወደ ሳውዲ ከተመለስኩ ይላችሁ መመጣው እዚህ ማከሩስ ደግሞ መኪና መሸጥ የምትፈልጉ መግዛት የምትፈልጉ ቤት መግዛት የምትፈልጉ ቤት መስጂድ ያንኛውን የኮሚሽን ስራ እንሰራለን እንደውሉልን ስልክ ቁጥራችንን አዲስ ቁጥር አመጣና አለክላችኋለሁ በሱ ኮንታክት አድርጉናላችሁ የቢሮም ስልክ በቅርብ እናወጣለን እኔ እፈልጋለሁ ቴንክ ዩ ወሰላሙ አለይኩም አው ኢስላም ራሱ ቃሉ ስትጠሩት ደስ ይላል ኢስላም ማለት ሰላም እኛ ሙስሊሞች የሰላም አምባሳደሮች ነን የሰላም አርአያዎች ነን እንጂ ዝም ብለን የማንም አክቲቪስቶች መሸቀ ያረለን እውነት ነው ላይ ኮሜንት ያዩ ሌላ ሀሳብ ውስጥ ገባው ቢሮ ለውጣ ነው ቢሮን የከፈትከው ከመስኩ ጋር ነው አይደለም ካዳነች አበቤ ጋር ነው ደናው ከሶስት መኝታው ቤት አንዱ ነው ቢሮ ያደረኩ ቤዲ አሉ እንግዲህ ሶታይ ቆለጣ ይገርም የጥብስ ሽታ ይሸተኛል ጥብስ ከቢሮ ወጣ ብላችሁ ከቢሮ ወጣ ብላችሁ ደስ የሚል የጥብስ ሽታ አይዘው እንግዲህ እንዴት ገባ ይዘው እንዴት ይመስላል ቢሮ ወደዳችሁት ደህና ነው ሀባይቤ ደህና ነው
አዎ ንብረታችሁ አዎ እውነቴን ነው ቀልድ አይደለም ደሴም ላይ ኮምበልሻም ላይ ጎበዝ ደላሎች ካላችሁ ቆስ መስመር አለኝ በሉ ደናው ወንድም እህቶቼ ኦሮሚያ ክልል ውስጥ ስለፈረሰ ነው ዝም የምትሉት ምትሉ ሰዎች ኦሮሚያ ሆነ የትም ሆነ ለምን የናታችን ያባታችን ቤት ውስጥ አይሆንም መስጊድ ከፈረሰ እኮ ምንም ፖለቲካ መስራ ፖለቲካ የለም ሰው በፖለቲካ አመለካከት ሊለያይ ይችላል ሊጣላ ይችላል እንደፈለገ ሊሆን ይችላል በፖለቲካ ተለያየን ማለት በዲን ተለያየን ማለት አይደለም ቁርአንን አሳልፈን እንሰጣለን ማለት አይደለም መስጊድ ስፈርስ ቆመን እና ያለን ማለት አይደለም እንደማንኛውም ሰው የተወለድንበት አከባቢ የተወለድንበት ማህበረሰብ አለን በፖለቲካም ከመጣ መታገል ባለበት ቦታ እንታገላለን ግን ዛሬም ነገም ከነገም ወደ መቼም ቢሆን ቅድማ የምንሰጠው ለዲን ለቁርአን ለመስጊድ ለአላህ ቃል ነው በዚህ ሰዓት ሙስሊሞችን በዚህ ደረጃ አንቋሸው ንቆ መስጊድ ያፈረሱት አንሶ ሰው ለመደብደብ ሰው ለማስፈራራት በዚህ ደረጃ መሄዳችሁ በጣም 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 አሳፋሪ ነው በጣም ነው የምታሳፍሩት ከዚህ ውጪ ግን ሙስሊም ይሞታል እንጂ አይፈራም መስጊድን ያፈረሰ መንግስት ነው ህዝቡን የደበደበ መንግስት ነው ሙስሊሞችን መስጊድንም አፍርሶ ሙስሊሞችንም የገደለ የመንግስት ወታደር ስለሆነ አንዳንድ ጠምብ የመንግስት ጀሌዎች ከዚህ ስር ምንም አትጽፉ በማይመለከታችሁ ቦታ አትግቡ ስለምንተባበቅ ማለት ነው ስለምንተባበቅ ሙስሊም ተላንተና እንደናይት አይነት ክፍት አስተሳሰብ የጎደላቸው ሰዎች ባመጡት ፖለቲካ የኦሮሞ ሙስሊም የአማራ ሙስሊም የትግራይ ሙስሊም የምናምን ሙስሊም ብሎ ከፋፍለው ለካ እነሱ ቀስ በቀስ ሊበሉን ስለሚፈልጉ እነሱ በሰሩት ድራማ እነሱ በፈጠሩት ፖለቲካ ህዝብ ሙስሊሙን ከፋፍለው ከጨረሱ በኋላ ዛሬ ወደ እስልምና ማጥፋት ነው የተሻጋገሩ እነት ለመናገር ከሆነ ምን ማለት ነው ገሎ ማልቀስም መከከል 20 መስጊድ 20 መስጊድ ማለት እኮ 20 መጠጥ ቤት አይደለም እኮ ወንድም ያፈረሱ ፈተናችንን ተቀበለናል ግን እንታገላለን እስከ አፍንጫ እንታገላለን እንኳን ዛሬ ሚዲያ ባለ ዘመን ዓለም ጆሮ ከፍቶ በሚሰማን ዘመን ይቅርና ትላንትና ወያኔ አግሩ እንደዛ በሚቀጠቅጠን ዘመን እንኳን ህዝብ ሙስሊሙ አንድም ቀን ከትግሉ ቆሞ አያውቅም ዛሬማ አልহামዱሊላህ መጣፋፋት ነው የሚሆነው እንጂ ማንንም ማንንም ላይ እየቀዘነ አንዱ ረጋጭ አንዱ ተረጋጭ አንዱ ሰጪ አንዱ ተቀባይ የምንሆንበት ምክንያት የለም ገና ለገና ያፈረሱትና sultaan የያዙት የፈረሰበት አከባቢ ከኛ ጋር ተመሳሳይ ቋንቋ ምናልባት ተመሳሳይ ብሔር ስለሆነ አፍረን የምናልፈው ነገር የለም የኛ ብሔር ዲን አልኢስላም ነው የኛ ቁርአን ከሁሉም ነገር ይበልጥብናል ለማንም ዝባዝንከ ህገ መንግስትና ምናምን የሚባለው ነገር ምንም ደንታ መስጠበት ነገር የለም ከነ ክልላቸው ከነ ህገ መንግስታቸው ከነ ስርዓታቸው ከነ ካርታና ፕላናቸው ጀሃነም መግባት ይችላሉ ካንተ በላይ ጀግና የሆነ አንተ ጠመንጃ ይዘህ ስትመጣ ቦምብ ይዘህ ስትመጣ በድንጋይ ከሚያባረርክ ሙስሊም ጋር በምን ሁኔታ ነው የምትታገለው ስትታገልም እኮ ቢያንስ ከእንዳንተ አይነት ሆዳም ጋር ነው ምክንያቱም መኖርን ስለሚፈልግ ሙስሊም ግን ከመጣበት መሞትን ነው እንጂ መኖርን አይፈልግም ምክንያቱም ከሞት በኋላ የምጠብቀን ነገር በጣም ትልቅ ነው እሱ ደግሞ አላህ ቃል የገባልን ጀነተል ፍርደውስ ነው ያለው በኢትዮጵያ ውስጥ ሙስሊሞች ባትወዱም አክብሩት በውስጣችሁ እየመረራችሁ እየጠላችሁ እንኳን አክብሩት ምክንያቱም በጉልበት ስለማትችሉት ኦሮሞ አማራ ትግሬ ብላችሁ እናንተ ባመጣችሁት የዘረኝነት ፖለቲካ ህዝቡን ስለከፋፈላችሁት ነው ይሄኛል እንኳን 20 መስጊድ አፍርሳችሁ በዚህ ደረጃ ልትፈነጩብን የቻላችሁ ሸገር ምትባል ከተማ አዲስ አመጣችሁት ያቺ አዲስዋ ከተማ
مسجد ያለበት አዛን ያለበት እናንተ የምትፈልጉትን አይነት ከተማ መገንባት ስለማትችሉ ምን ታደርጋላችሁ? مسجد ነው የምታፈርሱት። እስላምን ታጸዳላችሁ ለጭፈራ ለሽርሙጥና ለቡና ቤት ለምናምን ለሌብነት የምትመጭ ከተማ ከእስላም ውጭ ልትመሰረቱ ያ ደግሞ አይሆን። ለክፉም ለደጉም ከገንዘብ እስከ ህይወት ሙስሊም ለዛች ሀገር ስገብር ነው የኖረው። የኖርንበት ሀገር ላይ ግን እናንተ ሰጪ እኛ ተቀባይ እኛ ለማኝ እናንተ ሰጪ አንዱን እያፈረሳችሁ ገና ሌላ ገንቡልን ብለው ሙስሊም አይለምናችሁም።